የአርበኞች ግንቦት 7 ለአንድነትና ዲሞክራሲ ንቅናቄ ራዲዮ ነው። የአርበኞች ግንቦት 7 ለአንድነትና ዲሞክራሲ ንቅናቄ ራዲዮ በኢትዮጵያና ሌሎች የዓለማችን ክፍሎች በአማርኛ ቋንቋ የሚያስተላልፈውን የራዲዮ ስርጭት አሁን ጀመረ። ሰላም ጤና ይስጥልኝ የተከበራችሁ አድማጮቻችን። የዛሬ የዕለተ እሁድ ታህሳስ 29 ቀን 2015 ዓ.ም መሰናዶቻችንን ለመላው የክርስትና እምነት ተከታዮች እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ በማለት እንጀምራለን። አድማጮቻችን አሁን ሳምንታዊ ወደ ሆነው የንቅናቄያችን አመራሮች እይታ ወደ ተሰኘው መሰናዷችን እናልፋለን። አብራችሁን ቆዩ። ሰላም ጤና ይስጥልኝ የተከበራችሁ የአርበኞች ግንቦት 7 ድምጽ ሬዲዮ አድማጮቻችን። እንግዲህ የዛሬው የአመራሮች እይታ በተሰኘው ፕሮግራማችን ላይ ከአርበኞች ግንቦት 7 የህዝብ ግንኙነት ኃላፊ ታጋይ አበበ ቦጋለጋ ወዳደረኩት አጥር ያለ ውይይት እንሄዳለን ማለት ነው። ታጋይ አበበ ቦጋለ እንግዲህ ትላንትና በኢትዮጵያ ቴሌቪዥን የተላለፈውን የአራቱን ድርጅቶች ሊቃነ መናብርት ጋዜጣዊ መግለጫ ተከታትለናል። አራቱም በተወሰነ ደረጃ የሚያሉት ታሪካዊ መድረክ ነበር ብለዋል። ከሰማይ በታች ባሉ ነገሮች ሁሉ ተወያይተናል። የአመለካከትና የአስተሳሰብ እንዲሁም የተግባር አንድነት ላይ የተደረሰበት ግምገማ ነበር ነው ያሉት። እንዴት አየኸው አንተ? ወል በመጀመሪያ ደረጃ የኢሃደግ አራቱም ስራ አስፈጻሚ ሊቃነ መናብርት እንዲህ አይነት ጋዜጣዊ መግለጫ ከስብሰባቸው በኋላ ሲያደርጉ በታሪካቸው የመጀመሪያ ነው። እስካሁን ድረስ አራቱ ድርጅት እንደ አንድ አካል ነው የሚንቀሳቀሱት። በዚህ መተነሳ ከስብሰባቸውም ሆነ ከጉባኤያቸው በኋላ መግለጫ መስጠት ካስፈለገ ያንን መግለጫ የሚሰጠው የድርጅቱ ሊቀመንበር ብቻ ነበር። አሁን እነዚህ አራት ሰዎች ለምን ቀረቡ የሚለውን ነገር ብንመለከት በአራቱ ድርጅቶች መካከል በአሁኑ ሰዓት ላይ ከፍተኛ የሆነ ፍትጊያ አለ። የእርስ በርስ ጦርነት የሚመስሉት አይነት የሐሳብ ግጭቶች አሉ። ይሄ ግጭት ምክንያቱና መንስኤው እስከዛሬ ድረስ የቆየው የህዋት የበላይነትን እንቢ ብሏል። በተለይ ኦህዴድና ቢአዴን ውስጥ መለስ ዜናዊ ከዚህ ዓለም በሞት ከተለየበት ጊዜ ጀምሮ በህዋት የበላይነት አንገዛም ሲሉ ሲቃወሙ ቆይቷል። ያንን ተቃውሞ ተከትሎም በተለያዩ ወቅቶች ግምገማ ነው እየተባለ የሁለቱም አመራር አባላቶች በተለይ ነባሮቹ ከሐላፊነታቸው ተነስተው ወጣት አመራሮች በቦታው ተተክተዋል።
እነዚህ ወጣት አመራሮች በቦታው ሲተኩ ህዋት አስቦ የነበረው በመድር ላይም ደግሞ ህብረተሰባችን የሚያካሄደው የመፍት ጥያቄ እየገፋ ስለመጣ ወጣቶቹ ህብረተሰቡን ያዘናጉልኛል ግዜ ለመግዛት ያስችለኛል ብሎ ነው እነዚህ ወጣት አመራሮች ስልጣን ላይ እንደመጡ ያደረጋቸው። በተለይ ይሄ አመራር ብወዛ ሆዲድ ውስጥ በጣም ጎልቶና ተጠናክሮ የዘለቀ ነበር። ኦህዴድስ የመጡት አዳዲሶቹ አመራር በህዋት የወታደራዊና ሲቪል ደህንነት ውስጥ በተለያየ ሐላፊነት ላይ ሲሰሩ የነበሩ ተቆጥቁቶ ያደጉ የህዋት ምስጢር በደንብ የሚረዱ እዛ አካባቢ ያለውን ሳይኬም የመሪዎቹን ሳይኬም በደንብ የተረዱ ናቸውና እነዚህ ሰዎች የህዋትን አመራር በመክፋት በላይነት በስሜት በመክፋት ደረጃ ጉልህ ሚና ሲጫወቱ ስለነበረ በአደባባይም ወጥተው ከህብረተሰቡ ጋር በተገናኙባቸው መድረኮች ላይ በሙሉ ህብረተሰቡ የዘመናት ብሶቱን የመፍት መታፈኑን አስመልክቶ የሚፈልገው ነጻነት በቅርበት በመረዳት የህዝቡ የትግል ስሜት ተጋሪዎች ሆነዋል። ይሄንን ደግሞ በተለያየ አደባባይ ላይ በተለያየ መድረክ ላይ ገልጿል። ይሄ ቡጭ ሲናገሩ የነበሩትን የዚህ ህዝብ ትግል ወገናዊነት የዚህ በዚህ በኢሃደግ ስራ አስፈጻሚ ስብሰባ ላይ ተንጸባርቋል። ለ18 ቀን ሲነታረኩ የነበሩትን በዛ ጉዳዮች ላይ ነበርና በዚህ የተነሳ አራቱ ድርጅቶች አንድ የጋራ አቋም ይዞ እንደማይወጡ ይጠበቅ ነበር። የሆነውም እሱን ይመስላል። መግለጫ ወጡ። ያ መግለጫ የወጣው ስብሰባው ከተጠናቀቀ ከ36 ሰዓት በኋላ ነው እንደምታውቀው። መግለጫው ሙሉ በሙሉ ተረቆ የጸደቀው በህዋት ይመስላል። ቢአደንና ሆዲዶች በዚህ መግለጫዎች አልተሳተፉም የሚል ሐሜት ነበር። ያ ሐሜት እና የህዝብ ውስጥ የሚስተጋባው አስተያየት ጫና ምን ፈጠረ? አራቱ ድርጅቶች ይሄ ውሳኔ የጋራችን ነው ብሎ እንዲነጋገሩ መድረክ ማዘጋጀት ላይ ተገደዱ። እንግዲህ የአራቶቹ ሰዎች መግለጫ መሰረቱ ምክንያቱ ይሄ ይመስላል። ከመጡ በኋላ ምንድነው የሆነው ሲባል አንደኛ በሁለት ጎራ ተከፈለ ሐሳብ ነበር ሲያቀነቅኑ ነበርት። እንደተፈራውም ወይ እንደተገመተውም በኦህዴድ እና በኦህዴድ ሊቀመንበርና በቢአዴን ሊቀመንበር የሚሰጠው አስተያየት የህዋት ሊቀመንበር ሆኖ ከመጣውና ደግሞ ዲሄድንን ወክላለው ብሎ እዛ ቦታ ከተጎለተው ኃይለ ማርያም አስተያየት በጣም የተለየና የሚቃረን ነበር። በዚህ መድረክ ላይ ይፋ ለማድረግ የሞከሩት ነገር ምንድነው? አንደኛ ህብረተሰባችን ይሄ አቋም መግለጫ በጋራ ተስማምቡበት አይደለም የተባለው በጋራ ተስማምተናል ማለት ነው ማስመስ ነው። ሁለተኛ ነገር ደግሞ በተለይ ይሄውን መርህ አልባ ግንኙነት ብለው ያወገዙበትን የአማራውና የኦሮሞን ህዝብ መቀራረብን እንደ ስጋት ቆጥሮ ህዋት ያ ነገር እዛ ውስጥ እንዲገባና አቋም እንዲወጣ ጫና ፈጥሯል ተብሎ ብረሰው ያመነበትን ሐሳብ ለማስተባበል ነው ይሄ መርህ አልባ ያልነው። በህዝብ ለህዝብ ግንኙነት መካከለ ተፈጠረውን ሳይሆን በድርጅታችን ውስጥ ያለውን ክፍፍል ላይ ተመሰረተ ነገር ነው ለማለት ነው። ቁርሱንም በተሳካ መንገድ ለማስተባበል አልቻሉም። እንዳይሄው ተስፋ ጽዮን ደብረ ጽዮን ለማለት የሞከረው በጥቅም የተሰባሰቡ ግለሰቦች የሚያደርጉትን ግንኙነት ላይ ያነጣጠረ እሱ ለመተቸት ፈልገን ነው። እሱ ደግሞ ህዋትም ውስጥም አለ ኦህዴድ ውስጥም አለ። ስለዚህ የህዝብ ዝግነት አይመለከትም ለማለት ሞከረ። ያንን ለማመገርሳ የመከተበት ሁኔታ ደግሞ ስትመለከት ሲጀመር በዛ ሐሳብ ላይ በዛ ጽንሰ ሐሳብ ላይ ስብሰባው ውስጥ እንዳልተነጋገሩ ነው የሚያሳየው። ስብሰባው ውስጥ ተነጋግረው በድርጅቶች መካከል በሚደረጉ አላግባብ የሆነ ግንኙነት ላይ የተመሰረተ መሆኑ ቢታወቅ ኖሮ እንደዛ አይነት መድረክ ላይ ወጥተ ሚሳኤል የምትወራወርበት አይነት ውይይት አንሰማም ነበር። ለማ አግሬሲቭሊ ያለው ይሄ መርሃርባ ግንኙነትም የድርጅት ውስጥ ድርጅትን የሚመለከት ከሆነ የጀ ተጀመረው ህዋት ነው ህዋትም ነው ይሄንን መርሃል ባግኝነት ህወድድ ውስጥ አምጥቶ አንጃ ለማፍጠርና ይሄንን ትልቅ ህዝብ የሚመራውን ድርጅት ለማዳከም የፈለገው ብሎ ነው የመለሰው። ይሄን ግን ምንድነው የሚያሳየው ካላረዘምኩብ በስተቀር ምንድነው ይሄ የሚያሳየው? አንደኛ ቋንቋው በጽንሰ ሐሳብ ደረጃ የነበረው መልእክት ስብሰባው ውስጥ የነበረውና መግለጫ ላይ የወጣው ፕላስ አሁን
بمجلش أشوب قايت أو مجلش أشوب لا يمتاو عالم التارق القرآن عند علمه إنه بمجلش أشوب لا بتصوفه تكملتاو لك يهز بلهز بقينة تلا يعني تأثرانه ثنانتنا قايت أو مجلش أو لا يزوت متوت جن يعني لما استباب البلو يجابو بتنا جنو مياسايو يدي أمارة ويبي عدنم توكاين يملو سوية مزان يعني لما استباب اللي هدب بتمنقد يا حساب بذا قايت أو مجلش أو وقت سيمت أنا إنجي كذوب أبيت بأسرة سبعة توك أسب سبعة لاي يا أسرة سمن توك أسب سبعة لاي يلا نسوت مهونو نومي أسايو إنهن من انتبك نسون دميرو فستاشن الفتشانال زلاكي هنا أغريفين ودفيت ليا الرامد مثلنا بإيهادة قوشكو أنقوا بسكيتو ستيارلج يميا مامل يميا سقومة جلماس لاي يارلج أغرنات إيهن دايد دناكف كده استراتيجية استاذ أنا لو استأجن فتشنال جم جمانال نمرد مني هالي زلكارو. well سكيت سك يسكيت مسارته هول جزء بحساب سم من نثلاي تقدرو اقدرون قبل لما ساكت يمسر وسراوش وتأذنوا ميعملك ده. إيهادك بندزي آينات بروساسوستن ويالفو لالفو هاسوا التامت يبالت دمو عالك أجو أوراجو ملزين أوي كموتبو هالا بندزي آينات سپوزيشن لاينا ويالوت بزي آينات تكرسونات لاينا ويالوت بلو لميتا يكسو قلس يهونا نقرال هواتوش ناجو إيهادك نيمياش كاركروت هواتوش راسا أجو بندفوت سنساساب راسا أجو نتالفو ليلاو نتالفال بلو راسا أجو نيميات تاللو قبزوش سبسبنو كذا قبزناتي وتقالو يمل expectation نبالا مكنياتوم ألم تكايرالج زرفوال حبتا كابتوال بغنزبم يغزوت ويم دغمو تمرو ميهون ايتتاوكم گن تمرن عالم يلالو بايم ماروم 27 عامت منگسلط الله مقامت ببزو اكسپرتوچ بتاج مكر ياگنيه 27 عامت مبرت يسون استساسب يسون املكاكت مقير نبربت يمل سواوي يهونه املكاكت علبنيا بقولنا سوچو للوتو يچلو يهونال ادگو ليونو يچلال بلن نبر منطبقو گن بمسطوت بياندندو كن مغلش اگايتا ለጫሙን በጽሁፍ በሚያወጣቸው ነገሮች በሚከተሏቸው ፖሊሲዎች ይሄንን ብስለት የምታይባቸው ሰዎች አይደሉም እና የተራቆተ ድርጅት ነው በእውቀት ተራቅቷል በአመለካከት ተራቅቷል በአቋም ተራቅቷል የህዝብ አመኔታ ያጣ ራቁቱን የቆመ ድርጅት ነው እና ይሄ ስኬት የሚያወሩት ልክ ልማት ዲሞክራሲ መልካም አስተዳደር የሚሉ ጃርገኖችን በህብረተሰቡ ውስጥ አስተራይተው ህብረተሰቡ እነዚህ ትርጉሞች የተዛቡበት ሆኖ ትርጉም እንዳልሰጠው ሁሉ ይሄ ስኬት የሚሉትም አሁን ትርጉም የሚሰጣቸው አይመስልም እቺን አጋጣሚ ጠቅሽ በመጠቀም የታዘብኩትን በዚህ በጋይታዊ መግለጫቸው ላይ የታዘብኩትን እነዚህ ሰው ስለ ዲሞክራሲ ያላቸው ጽንሰ ሐሳብ ግንዛቤ ትንሽ ለአድማጮቻችን መግለጽ ፈልጋለሁ ዲሞክራሲ በመሰረቱ የመንግስት አስተዳደር ስርዓት የህግ የበላይነት ተሰጥቶበት ዜጎች በመረጡት መንግስት የሚተዳደሩበት የመንግስት ስርዓት ነው ይሄ ነው ዲሞክራሲ ብዙ ትርጉሞች አለው የህዝብ አስተዳደር ማለት ነው እኔ ጽንሰ ሐሳቡን ለማስተማር ፈልጌ አይደለም እንደው የሚገባኝ ነገር ነው በዚህ አጋጣሚ ለአድማጮቻችን መናገርን ፈልገው ህዋት ግን ዲሞክራሲ የሚባለው እንደ አንድ ቁስ ነገር ነው የሚቆጠረው ተናንትና ኃይለ ማርያም ደሳለኝ ዲሞክራሲያችን ጨቅላ ነው እየመገብ ነው እያሳደግ ነው ልብስ ያለበስ ነው ኡሽሩሩ ይያል ነው ያለ ሰው አስመስሎ ለማቅረብ ይፈልጋል ይሄ ሁለት ነገሮችን ነው የሚያሳየው አንደኛ እሱ ራሱ መሐንዲስ ነው የሶሻል ሳይንስ አይደለም የፖለቲካ ግንዛቤ ዝቅተኛ የሞተ የቀጨጨ እንደው በትርፍ ጊዜው እንኳን መንግስት ንማራለው ፖለቲካ ውስጥ ገብቻለሁ ህዝብ ፊት ሲቀርብ ምን እናገራለሁ ብሎ አንድም የፖለቲካ መጽሐፍ ለማንበብ ራሱን ያላዘጋጀ ደካማ ሰው መሆኑን ነው የሚያሳየው ከእንደሱ አይነት በአንድ ሙያ ተምሮ ትምህርት ቤት ገብቶ ከወጣ ሰው ስለ ዲሞክራሲ ተራው ህብረተሰባችን ስለሚያውቀው የመንግስት አስተዳደር በእንደዛ አይነት ምሳሌዎች መግለጽ በጣም የሚያሳፍር ነገር ነው ደብረጽዮንም ቢሆን ዲሞክራሲ ብሎ የሚናገሩት ነገር ምን እንደሆነ የሚያውቁት ነገር ሲጀምር ዲሞክራሲ የተለያዩ ሐሳብ ብዙሃነትን የሚያስተናግድ የማል
የፓርቲ ፓርቲ ሲስተም ነው አንዱ። እነዚህ ሰዎች ብቻቸው ለ27 አመት ሲገዙ ኖሮ የሐሳብ ብዙአነትን ለማቀጨጭ ታቃዋሚ ፖለቲካ ድርጅቶችን እያጎሩ በየስር ቤቱ እየገደሉ እየገረፉ ለአካለ ስንኩልነት እየዳረጉ ከአገር እያሰደዱ ኖሮ አሁንም የሚያወሩት ዲሞክራሲያችን ያበበ ነው ዲሞክራሲያችን ያደገ ነው ብሎ ህዝብ ለማወናብር ይፈልጋሉ። ህዝብ ከነሱ የተሻለ ከመሪዎቹ የተሻለ ስለ ዲሞክራሲ ስንጻፍ የጨበጠበት ያወቀበት ይሄ ዲሞክራሲ ደግሞ ብቸኛ ከድህነታችን ከችግራችን ከመውጫ መንገድ ነው ብሎ በሀገሩ እንድትተገበር እየታገለለት ያለ ነገር ነውና ይሄ ስኬት ነው ብሎ የሚያወሩት ነገር ብዙሃነት የሚሉት ቋንቋ እኔ ራሳቸው ሰዎች የገባቸው አልመሰለኝም። ብዙሃነት ፕሉራሊዝም ማለት ነው። ምን ማለት ነው ፕሉራሊዝም? ኢን ኢትስ ሪል ሰንስ በእውነታው በጋዱ አለ ምን ማለት ነው? ሰዎች ራሳቸውን የሚመስሉ የአገሪቱን ፖለቲካ በራሳቸው ቁመት ሁልጊዜ እየጠረቡ እያስተካከሉ ከነሱ የሚበልጠውን ፖለቲካ ፓርቲ እያሽመደመዱ እየመጡ እያፈረሱ ስለ ብዙሃነት የሚያወሩት ምን እንደሆነ እንኳን ሰው ይታዘበናል ብሎ የማይፈሩ ሰዎች ሆነው አለዋቶችና እነሱ ስኬት ነው ያሉት ነገር የሚያሳፍር ነው። ህዝቡ ያቃል ስኬት አለ መሆኑን ተገደውን በዚህ ግርግር ውስጥ የተናገሩት ነገር ሰምታል። በስብሰባቸው ላይ ያልተነጋገሩበት የውሳ የመግለጫቸው አካል ያልሆነ ፖለቲካ ስልኞችን እንፈታለን አሉ። እንግዲህ ለስኬታቸው አንዱ አካል መግለጫ ነው ብሎ ነው ወደዛ ለመጣ ነበር አበበ። አሁን ያልከው ነገር አለ የዲሞክራሲ ጉዳይ ከዚህ በፊት መዋቹ ጠቅላይ ሚኒስትር መለሰ ዜናዊ የዲሞክራሲ ጉዳይ የቅንጦት ሳይሆን የህልውና ጉዳይ ነው ይላል። ደመቀ መኮንንም ትላንትና ዲሞክራሲ የህልውና ጉዳይ ነው ዲሞክራሲና ልማት ተመጋግበው የሚሄዱበትን አቅጣጫ ቀይሰናል ይላል። እና ኢንትረስቲንግ ነው ያልከው ይሄ ሰውን ማወናበድ ጊዜ ለመግዛት አቅጣጫ ለማስቀየር ከሚለው ጋር ነው። ወደዚህ ወደ ስረኞቹ ስንመጣ ዛሬ የወጣው አንድ ጽሁፍ ላይ የጠቅላይ ሚኒስትሩ የኃይለ ማርያም ደሳለኝ ቢሮ ለቢቢሲ የአማርኛ ፕሮግራም የላከው መልእክት ነው። የፖለቲካ ስረኞች ይፈታሉ የሚለው አባባል ስህተት ነው ያንን መዘገባችሁ ነው የሚለውና ወንጀል ፈጽመዋል ተብለው የተጠረጠሩ በአቃቤ ህግ ጉዳያቸው ተይዞ በእስር የሚገኙና የተፈረደባቸው አንዳንድ ግለሰቦች የተሻለ አገራዊ መግባባት ለመፍጠርና የዲሞክራሲ አሁን አንተ ያልከው የዲሞክራሲ ምህዳሩን ለማስፋት በማሰብ ክሳቸው ተቋርጦ ወይንም በመረጥና ህገመንግስትና ህገመንግስቱ የፈቀደው መልኩ እንዲፈቱ ተወስኗል ይላል። የዲሞክራሲ ህጉን ለማስፋት እና የተሻለ አገራዊ መግባባት ለመፍጠር እንዴት አየኸኝ? ምን እኮ ይሄ እኮ እንደነገርኩ እኮ ነው። አንዳንድ ጊዜ እኮ የድንቁርናው ገደፍ አልባነት እኮ ሪሊ እንደ ግለሰብ እንደ ኢትዮጵያዊ የምናፍርበት እንደ አንድ የለውጥ ታጋዮች ደግሞ የሚያሳርር ነገር እኮ ነው። እንዴት ነው እኛ ኢትዮጵያ የ3000 ዓመት ስልጣኔ አላት የምትባል ታሪክ አገር በርካታ ምሁራን አገራቸውን ከአውሮፓን ቅኝ ግዛት ሴራ በዛዝ በጨለማ ዘመን ለመታደግ አስቀድሞ ነክቶ አገራቸውን በነጻነት በጀግነት ጠብቆ ያለፉ መሪዎችን ያፈራች አገር ምን ያህል ብትረገም ነው? ምን ያህልስ ክሳራ ቢደርስባት ነው? ምን ያህል ማህበራዊ መሽመርመር ቢፈጠር ነው እንደነዚህ አይነት የውቀት ድንኪዎች የመንግስት ስልጣን ላይ የበቀሉት የሚለው ነገር እኮ ግራም ያጋባ ነገር ነው። ዲሞክራሲ የህልውና ጉዳይ ነው ይባላል። ምን ማለት ነው? የቱ ነው የህልውና ጉዳይ? ኦፍኮርስ ዲሞክራሲ ለኢትዮጵያ ለመታከል በተለይ ደግሞ እነሱ ባለፈው 27 ዓመት በማህበረሰባችን ውስጥ ያለውን የቋንቋና የባህል ልዩነትን ተጠቅሞ ከፋፍሎ ለመግዛት በሄዱበት መንገድ ዲሞክራሲ ካሁን በኋላ በአገራችን ውስጥ የህልውና ጉዳይ ነው። ዲሞክራሲ ከሌለ አንድነታችን ጠብቀን መሄድ የማንችልበት አደጋ ነው ያለው። ዲሞክራሲ ግን እነሱ በሚጠቀሙበት አንድ ፓርቲ ብቻ 27 አመት ከስቶ ለብቻው ነው ለሌላ መከተል በሚችልበት ቅኝቱ ነው ሊያስቀዱት የሚፈልጉት። የዲሞክራሲ ምህዳሩ ለማስፋት ነው። ሲጀመር የዲሞክራሲ ምህዳር መች ተፈጠረ? ላለፈው 27 አመት የዲሞክራሲ ምህዳር ሳይፈጠር ስለመጥበቡ አታወራም። አልተፈጠረም። ተፈጥሮን ከሆነ ገለውታል። ምርጫ 97 ላይ ገለውታል። እስከ ምርጫ 97 ተሄዱበት መንገድ
መለስ ዜናዊ በህይወት በነበረበት ሰዓት ላይ መለስ ዜናዊ ከነሱ የተሻለ ማንበብ መረዳት የሚችል ነው። ዓለምን ማየት ማንበብ ስለሚችል ነው። ከለጋሾቹ መንግስታት ጋር ሲውል የሚናገረው ነገር ያቃል። ጫካ በነበረበት ዘመንም ከጫካ ከወጣ በኋላም ስለ ዲሞክራሲ ጽንሰ ሐሳብ ለማንበብ ለመረዳት የቻለ ሰው ነው። ስለዚህ ትንሽ ያቺ ዲሞክራሲ እሱ እስከሞተበት ከምርጫ 97 ድረስ ትንሽ ሰዎችን ሊያሳትፍ የሚችልበት ጋዜጣዎችን ብቅ ብቅ ማለት የሚጀምርበት ተቃዋሚ ድርጅቶችም ደግሞ ሐሳባቸው የሚገልጹበትን መድረክ ሳስከፍቶ ነበር። ምርጫ 97 ላይ ህዝቡ እድል ካገኘ አማራጭ ሐሳቦች ከቀረቡለት አማራጭ ፖለቲካ ድርጅቶች ውድድር ውስጥ ከገቡ ማንን እንደሚመርጥ ነቂስ ወጥቶ በጣም የምዕራቡን ዓለም ባስገረመ ሁኔታ 12 ሰዓት 14 ሰዓት ሰልፍ ቆሞ በካርዳችን ይሄንን አምባግነን ስርዓት እንቀጣለን የምን መርጣውን የሚወክልን ሰው እንመርጣለን ብለው ያንን ተአምር በማሳያታቸው በማግስቱ ኮማንድ ፖስት የሚመስል ነገር አዘው ጸጥታ ኃይሉን በሙሉ በራሱ ቁጥጥር ስር አፈጥሮ ያን የመሰለ ጭፍጨፋ ኢትዮጵያ ላይ ፈጠረ። ለማልቲ ፓርቲ ወይ ለዲሞክራሲ ምህዳር ጉልህ ሚና ይጫወታሉ የሚባሉ ተቃዋሚ ፖለቲካ ድርጅቶችን በሙሉ አሽመደመደ ብቻ ሳይሆን አጠፋቸው። ለነ አየለጭ አምሶ አይነት ከነሱ ስነ ልቦናና ከነሱ ተከሰውነት ያነሰ የፖለቲካ ግንዛቤ ያለው ሰው ቅንጅትን የሚያክል በርካታ ምሁራንን ያሰባሰበ አገር ወዳዶችን ያሰባሰበ ድርጅት አስረከቡ። አየለጭ አምሶ ደግሞ ለእንጀራ መብያ አደረገው ድርጅቱን። ከዛ በኋላ ቅንጅት ፈረሰ። ቅንጅት ከፈረሰ በኋላ አንድነት ብቅ አለ። አንድነትንም እንደዛው በማከሉ ደባ ፈጥረው አፈረሱት። መሪዎቹንም አሰሩ አሰደዱ። እንደገና ሰማያዊ የሚባል ወጣቶች ተሰባሰቡና ድርጅት ለማፍጠር መከሩ። እነሱ ማከለም ገቡና ፈረሳቸው። ዛሬ ኢትዮጵያ ውስጥ ያለው ፓርቲ ህዋት ነው። ህዋት ቀጥሎ ደግሞ እንደነ ልደቱ ያለው የመሳሰሉ ከወያኔ ፔሮል ላይ ደሞዝ የሚከፈላቸው ሰዎችን በተቃዋሚ ጎራ አስቀምጦ እነሱን ነው እንግዲህ እነሱን አንዳንድ ጊዜ የሚናገሩበትን አስቀድሞ በተሰመረላቸው መስመር ላይ የሚሄዱበት ሁኔታ እናሳፋለን ካላለ በስተቀር ዲሞክራሲ ምህዳር ጠበበ የሚባል ነገር ሲበለለ ከጠፋ ከከተቦ ተጠበበ የሚሰፋ የሚባል ነገር የለምና ይሄን ሁሉ ጋር ታመጣና የዚህ ስለ ፖለቲካ ሰኞች ጉዳይ የመጡት ቀደም ለጀመርኩልህ ምንድነው ህዋት ሁሉ ጊዜ በተጨነቀበት በሚጠበብበት ሰዓት ላይ አንድ ህዝቡን ሊያቀስቅስልኝ ይችላል ጊዜ ሊገዛልኝ ይችላል የሚባል መፍትሄ ሐሳብ እንደማይተገብረው ያወቀ ዱብ ያደርጋል። ዱብ ያደርግና ህብረተሰቡ እሱን ሰምቶ ይዘናጋልኛል ብሎ አስባል። መለስ ዜናዊ በተሳካውን ታንደዛ ሰዎች ማታለል ይችላል። ከምርጫ 97 በኋላ ህብረትና ቅንጅት ተቀናይቶ ሰብተምበር በመስከረም ወር ለማደግ ያሰቡ ሰላማዊ ሰልፍ ከሰማይ በታች ከምድር በላይ ባለው በማንኛውም ጉዳይ እንደራደራለን እቺን ሰላማዊ ሰልፍ ብቻ አቁሙልኝ ብሎ አሜሪካኖችና ትራልቅ የመራባን አምባሳደሮችን አማላጅ አስገብቶ ሰላማዊ ሰልፍ አከሸፈ። ምን አደረገ? ሰላማዊ ሰልፉ ከከሸፈ በሰዓት ጀምሮ እስከ ቅንጅቶችን እስር ቤት ስኮረወረብ ጊዜ ኃይሉን ማጠናከር ሰራዊቱን ማደራጀት ከዛ በኋላ ሰዎችን በሙሉ የሚያሽመደም የሚገልበት ሁኔታ ፈጠረ። አሁንም እነዚህ ሰዎች እንደዛ ይሳካልናል ብለው አሰቡ። የዛ አይነት ብልጠት የመለስን ያህል ብልጠት የመለስን ያህል ብቃት የመለስን ያህል የመሸወድ ዕውቀት እንኳን ሳይኖራቸው ይሳካልናል ብለው ያውም ኃይለ ማርያምን በመሰለ እንኳን በህብረተሰቡ ዘንድ በራሱ በኢሃደግ ድርጅቶች ውስጥ እንኳን ተቀባይነቱ የኮሰሰ ሰው ያንን ነገር እንድናገር አደረጉት። ኃይለ ማርያም ያንን ስናገር ከትናንትና ወዲያ በኦሮምኛው በእሳት የኦሮምኛው ፕሮግራም ላይ አንድ ውይይት አካሄደን ነበርና እዛ ውይይት ላይ ለኦሮምኛ ቋንቋ ተናጋሪዎች በዚህ ጉዳይ ላይ ያስተላልፍኩት የተናገርኩት ነገር ነበር። ምንድነው ያልኩት እዛ ላይ ኃይለ ማርያም ምናልባት ደብረ ጽዮን በቃ ይሄን የኦሮሞን እንቅስቃሴ ትንሽ ለማቀዝቀዝ በቀለ ገርባንና መራራ ጉዳይ ንፍታ የሚል ነገር ሰምቶ ሳያጣራ በቃ ስለኞች በታሉ ብሎ የሰጠው መግለጫ ከመሆን አልፎ ነበር ያልኩት። ኤግዛክትሊ የሆነው እሱ ነገር ነው። አሁን ከኋላ ማነባካል አለህና ነው ስረኞችን በሙሉ ተይፈታላልከው አስተካከል ስሉት ነው። አሁን ይሄን ነገር ማስተካከኝ ሁሉን ምስረኞች ልንፈታ አይደለም የሚፈቱ ስረኞች ሌሎች ያናጭስ እና ይሄ ምንድነው የሚያሳየው? ይህ እብሪተኛ ኃይል ይህ እብሪተኛ ቡድን በያዘው እብሪትና ጥጋብ
በምንም ተአምር ለህዝብ ፍቃድ ይገዛል ብሎ መጠበቅ ከሰማይ ላይ መናን እንደመጠበቅ ነው የሚቆጠረው። ደግሞ ምን ነው ነው የመና ዘመን አንድ ወቅት ነበር ታሪክ ላይ መጽሐፍ ቅዱስ ላይ አሁን ግን ያ ዘመን አልፏልና ሰልተን ምን በላበት ዘመን ስለሆነ ህዋትንም ለማስገደል ለማስወገድ ትግላችን ማጠናከር አለብን ላለው ህዋት ይሄንን ኦፈር የሚያደርግበት ቀን ይመጣል። በጣም ሩቅ አይደለም። ህዝባችን አሁን የጀመረው ትግል አጠናክሮ ከቀጠለ ሳይወድ በግድ እስረኞቹን በሙሉ ይፈታል። ሳይወድ በግድ ደግሞ ራሱን ህልውናውን ለማቆየትና እስካሁን የሰረቁበትን ገንዘብ ቁጭ ብለው በልተው የሚኖሩበትን መህዳር ለማመቻቸት ስሉ ተገደው ይሄን ነገር ያደርጋሉ። ያ ቀን ግን አሁን ነው ብዬ አላስብም። ገና ትግሉ መጠናከር መቀጠል አለበት ብዬ አስባለሁ። በጣም ጥሩ። እንግዲህ ሰዓታችንም እየተገባደደ ነው። ብዙ ጥያቄዎች ነበሩ ልጠይቅህ የምፈልገው። መጨረሻ ላይ የምታስተላልፈው መልእክት ህዝቡ በያዘው የህዝባዊ እምቢተኝነት ይክፋ፣ ሌላስ ምን አይነት ስትራቴጂዎች መጠቀም አለበት ስርዓቱን ለማዳከም? ይሄ በጣም በተደጋጋሚ የምንለው ነገር ነው። ህዝባችን የጀመረውን ትግል አጠናክሮ መቀጠል አለበት። እኛም ደግሞ እንደ ድርጅት እንደ ንቅናቄ ህብረተሰባችን ውስጥ ገብተን ህብረተሰቡ የጀመረው ሰላማዊ ግን ወያኔን ማስገደድ በሚችል ከወያኔ ከጻፋቸው እና ከሚከተላቸው ከፈለጋቸው አፋኝ ህጎች ጀርባ እሱንም ቢብሎ የሚያካሄደውን ትግል አጠናክሮ መቀጠል አለበት። እኛም ማደግ ያለብን እሱን ነው። በዚህ አጋጣሚ ግን የሀገሪቱ መከላከያ ሰራዊት ውስጥ የጸጥታ ኃይል ውስጥ ያሉ ኢትዮጵያውያኖች፣ እነዚህ ኃይሎች ከኢትዮጵያ ህዝብ አብራክ የወጡ ናቸው እና በዚህ ሰዓት ላይ ከህዝባቸው ትግል ጎን መቆም አለባቸው። አገራችን ወደ ከፋ አደጋ ህዋት እንዳይወስዳት የህዋትን የስልጣን እድሜ ለማራዘም ትእዛዝ እየተቀበሉ ወገኖቻቸውን ከመግደል መታቀብ አለባቸው። ወገኖቻችን ከማሸባቀቅ፣ ወገኖቻቸውን ከማሰር ከማሰደድ መታቀብ አለባቸው። የያዙት መሳሪያ አገዛዙ ላይ በማዞር እኛ ከህዝባችን ጎን ነን ብሎ ልክ የግብጽ ሰራዊት ሙባረክን የግብጽ ህዝብ ለመጣል ትግል ባካሄደበት ወቅት እንዳደረገው ሰራዊቱ ከህዝቡ ጎን ሆኖ የቱኒዚያ ህዝብ እንዳደረገው ከህዝቡ ጎን ቆሞ አገራችን ከመፍረስ እንዲያድንና የስርዓት ለውጥ እንዲደረግ አስተዋጽኦ ማድረግ አለበት ማለት ፈልጋለሁ። ይሄ እነሱ እኛ ከሌለን አንተ ትበተናለህ፣ እንደ ደርግ ሰራዊት ለማኝ ትሆናለህ የሚለው ነገር ሊያታላቸው ሊያደናግራቸው አይገባም። ምክንያቱም የደርግ ሰራዊትን የህዝብ ጠላት የህዝብ ልጆች መሆናቸው ቀርቶ የህዝብ ጠላት አድርጎ የፈረጀው ህዝብን በጠላትነት የሚመለከተው የህወሓት አገዛዝ ነው። አሁን ኢትዮጵያ ስልጣን እንዲመጣ የስልጣን ስርዓት ለውጥ እንዲመጣ የምንታገለው ግን የህዝብ ወገኖች ስለሆን በወያኔ ውስጥ ያሉ መከላከያ ስራውት ጸጥታ ውስጥ ያሉ ወንድሞቻችን ናቸው፣ ወገኖቻችን ናቸው። የስራ እድል አጥተው ስራ ለማግኘት ብሎ የተቀጠሩ ናቸው። ደግሞ አገራቸውን ያገለገሏቸው መስሏቸው ነው ይሄንን የወያኔን ትእዛዝ የሚቀበሉት። ይሄንን እንረዳለን። ስለዚህ ወያኔ ሲወርቅ ዋጋ የሚከፍሉት ምናልባት መከላከያ ሰራዊቱን ጸጥታ ኃይሉን ለጠባብ የፖለቲካ ዓላማቸውና የሚዘርፉትን የሀገር ሀብት ለማካበት ስሉ ህዝብ በማስገደሉ ሚና የተጫወቱ ህዝብ በማሳሰር ቁልፍ ሚና የተጫወቱ የወያኔ ጀነራሎች ካልሆኑ በስተቀር ከነሱ ውጭ ያለው በተዋረድ የኃላፊነት ስልጣን ላይ ያለ ሁሉ የህዝብ ወገን ስለሆነ የስራውን ዋስትናውን የሚከለክለው የለም። ህገ መንግስቱና አገሪቱን ብቻ ሊያከብር በሚችልበት መንገድ ስራውን የሚቀጥልበት ሁኔታ ስላለ የስራ ስጋት ኖሮበት ከዚህ አገዛዝ ጋር እስከ መጨረሻው ደቂቃ ወደ ህዝብ ለመተኮስ እንዳይችል ወደ ልቦናው ተመልሶ እንዲያስብ አደራ ልል ፈልጋለሁ። አመሰግናለሁ ታጋ አበበ። እኔም አመሰግናለሁ። በጥቅሉ አመራር ለውጥን የሚመራ ማለት ነው። ለውጥን ነው መምራት ያለበት። በእኛ ሁኔታ ስናይ ህብረተሰቡ ለውጥን ይፈልጋል፣ ህዝቡ ለውጥን ይፈልጋል። ለውጥ ደግሞ አመራርን ይፈልጋል። ያለ አመራር ለውጥ ሊመጣ ስለማይችል ያንን ለውጥ የሚመራ አመራር፣ ለዛ ብቁ የሆነ አመራር መኖር እጅግ በጣም አስፈላጊ ነው። በዚህ ረገድ ስናየው የአመራራችን ደረጃ አጠቃላይ ይዞታው ህዝቡ ከሚገምተውና ከሚጠብቀው በታች ሆኖ መገኘቱ ነው ትልቁ የአመራር ችግር ብለን የምንለው።
በግልጽም የስራ አስፈጻሚ ለአመጽ የግብረ መልስ የሚሰጥ አመራር እንጂ ቀድሞ አውቆ ለችግሮቹ ቀድሞ መፍትሄ እየሰጠ ያለ አመራር አይደለም በዚህ ደረጃ ነው የገመገመው። ውድ አድማጮቻችን ለዛሬ ያዘጋጀንላችሁን መሰናዶ በዚህ ቋጫን። ማክሰኞ በሌላ ፕሮግራም እስከምንገናኝ ሰላም ቆዩ በማለት በመላው ልግጅክ ክፍላችን ስም እየተሰናበትኩ ለመላው የክርስትና እምነት ተከታዮች መልካም የገና በዓል እንዲሆንላችሁ ተመኘን። ሰላም። ወርሳችን አርበኝነት ትርፋችን ታሪካዊነት ነው። አንድነት ኃይል ነው።